እኔ ጋር ያሉት መረጃዎች እንደሚያመለክቱት አለመፈታታቸውን ነው። ከቀረበ ምንጭ እንደማቀው እዛው ሪትስ ካርልተን ሆቴል ጉዳያቸው እየታየ መሆኑን ነው እዚህ ያሉት የኔ ምንጮች የሚያመለክቱት። ሳውዲ አረቢያ ካሰረቻቸው 208 ትልልቅ ሰዎች መካከል የተፈታ አለ ወይ እስካሁን ድረስ? ሐሙስ ዕለት 7 ሰዎች ተፈቱ የሚል ዜና እንዲወሬ በሶሻል ሚዲያ በዋትስአፕ እና በፌስቡክ ሲራገም ነበር። ከሰዓት በኋላ 7 ተፈቱ ተብለው ከተዘረዘሩት ውስጥ አልወሊድ ቢን ጥላል እና የንጉስ አብደላ ልጅ የነበረው ሚቴይብ አብደላ የናሽናል ጋርዱ ዋና ኃላፊ የነበረው እና ሌላም የሶንድሞች ይገኙበታል የሚል በወሬ ደረጃ ነበር። ግን ይፋዊ ከሆኑ የሳውዲ አረቢያ የዜና ምንጮችም ሆኑ ትላልቅ የግል ሚዲያ እነ አረብ ኒውስ፣ ሳውዲ ጋዜጣ፣ አልአረቢያ የመሰሉት ምንም ያሉት ነገር የለም። ከውስጥ ምንጮችም እኔ እንዳጣራሁት ስቲል ምንም የተፈታ ሰው አለመኖሩን ነው የሚያመለክተው። ጉዳዩ ዝም ብሎ ቀላል ትንሽ ጉዳይ አይደለም። ከ3-4 ትሪሊየን ዶላር በላይ ተመዝብሯል የሚባልበት ትልቅ ኬዝ ነው። እነዚህ ሰዎች ላለፉት 3 ዓመታት ንጉስ ሰልማን ወደ ስልጣን ወደ ንግስናው ከመጡ ጀምሮ ጠንካራ የሆነ የጸረ ሙስና ኮሚሽን አቋቁመው መረጃዎችን ሲያሰባስብ ነው የኖረው 3 ዓመት ሙሉ። ከ30 ሺህ በላይ ኬዞች ናቸው በዚህ ዙሪያ ያሰባሰበው። እነሱን ሁሉ ይዞ ኬዞቹን እየያዘ ማየት የሚጀመርበት ሁኔታ በቅርቡ ይደረጋል እያለ ነው መግለጫ ሲሰጥ የነበሩት እንጂ የመፍታት ሐሳቡም ያለ አይመስልም። በምን ያክል ጊዜ ሊጠናቀቅ ይችላል? በሳውዲ አረቢያ እንዲህ አይነት ዳኝነቶች፣ እንዲህ አይነት ምርመራዎች፣ እንዲህ አይነት ችሎቶች በምን ያክል ጊዜ ውስጥ ሲጠናቀቁ ታይቷል? በአጭር ጊዜ ሊጠናቀቅ የሚችል ምርመራ ነው? በዚህ ወቅት እያደረጉ ያሉት እኔ ከውስጥ ምንጮች እንደሰማሁት ሳውዲ አረቢያ ላይ ያላቸው ንብረት በማንኛውም ጊዜ በእነሱ ቁጥጥር ስር ከእነሱ እጅ እንደማይወጣ ያውቁታል። አሁን በአውሮፓና በአሜሪካ በትላልቅ ባንኮች የተቀመጡ ገንዘቦቻቸውን ከነዛ ሀገሮች ጋር ማግኘት በሚችሉበት መንገድ ላይ እየተደራደሩ እንዳሉ የእኔ ምንጮች ገልጸውልኛል። እሱን ተደራድረው የእነዚህ ሰዎች ማገድና በእጃቸው ማድረግ የሚችሉበት ሁኔታ ካለ ዋናው እነዚህ ሰዎች የሚፈልጉት ገንዘባቸው ማስመለስ ነው። ይሄ የዘመድ ጥል አይነት ነገር ነው። አብዛኞቹ የስጋ ዘመዶች ናቸው። 11 ዋና የሚባሉ የልዑላውያን ቤተሰቦች ናቸው። አይነኬ ከሚባሉ ነገሮች መካከል ናቸው። እዚህ ሀገር ላይ የእነዚህ የንጉሳውያን ቤተሰቦችን ልጆችን የስጋ ዘመዶችን መነካካት። ነገር ግን ላለፉት 30 ዓመትና 40 ዓመት የተመዘበረው ብዙ ስለሆነ አብዛኞቹ እንደሚገልጹት እንደውም አንድ ጸሐፊ እንዳሉት ይሄ ገንዘብ ባይመዘበር ኖሮ ሳውዲ አረቢያ ውስጥ ያሉ የኤሌክትሪክ ቋሚ ምሰሶዎች በሙሉ የወርቅ ማድረግ ይችል ነበር የሚል አገላለጽ ነው የተጠቀሙበት። እና በብዙ ሚኒስትር መስሪያ ቤቶች በተለይ በጤና ጥበቃና በትምህርት ሚኒስቴር አካባቢ ብዙ አይነት ምዝበራዎች፣ ብዙ አይነት ህገወጥ ነገሮች መፈጸማቸውን በትክክል የሚገልጹ ሰዎች አሉ። ይህን ስታይ ነገሩ በግልጽ ከሙስና ጋር የሚገናኝ እንደሆነ ትረዳለህ። በዛኛው በኩል ደግሞ ስታየው ወጣቱ ልዑል መሐመድ ቢን ሰልማን አላግባብ ነው ወደ ላይ የመጣው የሚባል ነገር በሰፊው አለ። እዚህ ሀገር ላይ ንጉስ ህጎችን፣ አዋጆችን ቀይሮ የራሱን አዋጅ የማውጣት መብት አለው። ይሄም ልጅ አባቱ ንጉስ ናቸውና ወደ ላይ ሊያመጡት ወደ እሳቸው ጠጋ ሊያደርጉት ሌሎች ህጎችን ተላልፈው ከሱ በፊት መምጣት የነበረባቸውን ሰዎች አልፈው እሱን አመጡት። እሱን አሁን ይሄ ህጋዊ ለማድረግ የሚሰራው ስራ ነው እያሉም የሚያወሩ ቀላል ቁጥር የላቸው። በሁለቱም መንገድ ግን እነዚህ ሰዎች እስካሁን ድረስ 207-208 ሰው በቁጥጥር ስር አውለዋል። ከ1700 ሰው በላይ አካውንታቸውን እንዳይንቀሳቀስ አድርገውታል። ሼክ መሐመድ አላሙዲን ከነዚህ ትላልቅ ሰዎች ጋር ነው እስር ላይ የገባው። 47ኛ ደረጃ ላይ ነው የእሱ ክስ ሲጠራ፣ ከላይ ወደ ታች እሳቸው ያሉት 47ኛ ደረጃ ላይ ነው። የእነዚህ ከላይ ያሉትን ክሶች ታይተው እሳቸው ጋር እስኪደርስ ድረስ ጊዜ ይወስዳል። በሚዲያዎች እንደተወራው ተለቀው ሄደው ኢትዮጵያ ውስጥ ገብተው መጣውላችሁ ሊሉ የሚችሉበት ሁኔታ እንደኔ እጅግ በጣም ጠባብ የሆነ ይመስለኛል እሸቴ።